በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንክሳር ዘወርሃ ሰኔ 13 አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሰኔ 13 በዚች ቀን የኢየሩሳሌም ኤጲስቆጶስ አባ ዮሐንስ አረፈ። ይህም ቅዱስ በቅዱስ አባ ኢላሪዮንና በታላቁ አባ ኤስድሮስ ገዳም በታናሽነቱ መነኮሰ። ከአባ ኤጲፋኖስ ጋርም በገድል በመጠመድ ታላቅ ተጋድሎ ተጋደለ። የደግነቱ የተጋድሎውና የትሩፋቱ ዜናም በቦታው ሁሉ ተሰማ። ከዚያም በኋላ ኤጲፋኖስ በቆጵሮስ አገር ኤጲስቆጶሳትነት ከተሾመ በኋላ እርሱን መረጠው፣ በኢየሩሳሌም ኤጲስቆጶሳትነት ሾሙት። ይህ አባት በሹመት በነበረበት ጊዜ ሰይጣን በገንዘቡ ፍቅርና በዚህ ዓለም ክብር አሳተው። ብዙ ገንዘብ ሰብስቦ ለማዕዱ የሚመገብበት የወርቅና የብር ሳህን አሰርቶ ነበርና ለድህኖችና ለምስኪኖች መራራትን ተወ። ምንም የእንጀራ ቁራሽም አይሰጣቸውም ነበር። ቅዱስ ኤጲፋኖስም በሰማ ጊዜ የቀድሞውን ተጋድሎውንና የዓለም መድኃኒቱን ፍቅሩንም አስታውሶ እጅግ ያዘነ። ከቀድሞ ጀምሮ በመንፈስ ወንድሙና ወዳጁም ነበርና ስለዚህም ብፁዕ ኤጲፋኖስ ከቆጵሮስ ተነስቶ ወደ ኢየሩሳሌም ወደ አባ ዮሐንስ መጣ። አባ ዮሐንስን በጥበብ ከስህተቱ ያድነው ዘንድም ክብር ይገባውና የጌታችን መቃብር ባለበት ቤተ መቅደስ ለመስገድ እንደመጣ አመካኘ። በተገናኙም ጊዜ አባ ዮሐንስ አባ ኤጲፋኖስን ወደ ቤቱ አስገብቶ ማዕድ አዘጋጀለት። በማዕድም ላይ ከብርና ከወርቅ የተሰሩ ሳህኖችን አኖረ። አባ ኤጲፋኖስም በልቡ አዘነ። ለድህኖችና ለምስኪኖች ርኅራኄ እንደሌለውም አየ። ከዚያም በኋላ ከእርሱ ዘንድ መጥቶ በኢየሩሳሌም ካሉ ገዳማት በአንዱ አደረ። ምክንያትም አዘጋጀ። ይህም እንዲህ ነው። ወደ አባ ዮሐንስ እንዲህ ብሎ መልእክተኞችን ላከ። ወንድሜ ሆይ፣ ከቆጵሮስ ሀገር ሽማግሌዎችና የሕዝቡ መምህራን ወደ እኔ መጥተዋልና በእነርሱ ፊት ታከብረኝ ዘንድ ከወርቅና ከብር የተሰሩ የማዕድ ዕቃዎችን ይመገቡባቸው ዘንድ እንድትልክልኝ ይሻለሁ አለው። እርሱም ላከለት። ያን ጊዜም አባ ኤጲፋኖስ ዕቃዎቹን ወስዶ ሸጣቸው፣ ዋጋቸውንም ለድህኖችና ለምስኪኖች መጸወታቸው። ከዚያም በኋላ በተገናኙ ጊዜ አባ ዮሐንስ አባ ኤጲፋኖስን የላኩልህን የማዕድ ዕቃዎችን መልስ አለው። እርሱም እሺ አለው። እንዲሁም ሁለተኛ ሶስተኛ ጊዜ ነገረው። አባ ኤጲፋኖስም እሺ አለው። በአንዲት ዕለትም ክብር ይገባውና የጌታችን መቃብር ካለበት ቤተ መቅደስ ሲመጣ አገኘው። ያን ጊዜም ያዘውና ገንዘቤን እስከምትሰጠኝ አለቅህም አለው። አባ ኤጲፋኖስም ክብር ይገባውና ወደ ጌታችን ጸለየ። በዚያም ጊዜም የአባ ዮሐንስ ዓይኖቹ ታወሩ። ያን ጊዜም ይቅር ብሎት ዓይኖቹን ይገልጥለት ዘንድ እያለቀሰ ወደ አባ ኤጲፋኖስ ማለደ። እርሱም መጸጸቱን አይቶ አንዲቱን ዓይን ገለጠለት። እንዲህም አለው፣ ነፍስህን ታስብ ዘንድ አንዲቱ ዓይንህን እውርት እንደሆነች ትቶልሃል። ገሰጸውም፣ እነሆ ጌታችን ኢየሱስ ክርስቶስ የቀድሞ ድካምህን ብርታትህንና ተጋድሎህን አስቦ ራራልህ ከስህተትም አዳነህ አለው። የማዕድ ዕቃዎችንም እኔ እንደ ሸጥኳቸውና ስለ አንተ ለድህኖችና ለምስኪኖች እንደ መጸወትኳቸው እወቅ። አንተ በገንዘብ ፍቅር መጠመድህንና የቀድሞውን መልካም ስራህን መተውህን ብሰማ ነው እንጂ ከቆጵሮስ ወደ ኢየሩሳሌም አልመጣም ነበር። ከዚያችም ሰዓት ጀምሮ ቅዱስ ዮሐንስ ከእንቅልፉ እንደነቃ ሆነ። በርኅራኄ መንገድ ሄደ። ያለውንም ጥሪቱን ሁሉ ሰጠ። ምንም አላስቀረም። ልብሶቹንም ለተራቆቱ ሰጠ። በሞተ ጊዜ አንድ ለአንድ ከዚያም በታች ከእርሱ ዘንድ እስካልተገኘ ድረስ ሰጠ። ጌታችንም የመፈወስ ሀብትን ሰጠው። ብዙዎች ድንቆች ታምራቶችንም አደረገ። ከተቀደሰ ዘይት እየቀባ ፊታቸውንም አዳኝ በሆነ በመስቀል ምልክት እያማተበ ድዌ ያለባቸውን ሁሉ አዳናቸው። መልካም ተጋድሎውን ፈጽሞ ክብር ይገባውና ጌታችንን አገልግሎ በሰላም አረፈ።
ለእግዚአብሔር ምስጋና ይሁን እኛንም በጸሎቱ ይማረን በረከቱም ከኛ ጋር ትኖር ለዘላለም አሜን። አርኬ ሰላም ብለ ለዮሐንስ ፍጹም ኢጲስቆጶስ ዘኢየሩሳሌም ገዲፎ እብየ ወክብረ ዝንቱ ዓለም መጽወተ ለነዲያነ እንበለ መስፈርተ ወአቅም እስከ በእረፍቱ ይትረከበ ወሐደ ድርሃመ ይትረከበ አሐዱ ድርሃመ በዚችም ዕለት ለከበረ መልአከ አዲስ የምስራች ነጋሪ ለሆነ የመላእክት አለቃ ገብርኤል በዓልን ያደርጉለት ዘንድ መምህራን በግብፅ አገር ለክርስቲያን ወገኖች ሥራ ሰሩላቸው። ይህ የከበረ መልአክ የእስራኤል ልጆች ከሰይጣን እጅ ስለመዳናቸውና ከምርኮም ስለመመለሳቸው ነቢዩ ዳንኤል ወደ እግዚአብሔር በሚጸልይና በሚማልድ ጊዜ አስቀድሞ የተገለጠለትና ስለ ድህነታቸውና ስለ ቤተ መቅደስም መታነጽ የነገረው ነውና ዳግመኛም ክብር ይገባውና ስለ ክርስቶስ መምጣትና መገደል ስለ ቤተ መቅደስም መፍረስ ከዚያም በኋላ ስለ ሐሳዊ መሲህ መምጣት ነገረው። ለመድህን መምጣትም በሱባኤ የወሰናቸው ዘመናት በተፈጸሙ ጊዜ ይህ የከበረ መልአክ የመላእክት አለቃ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ቅድስት ድንግል ወደ እመቤታችን ማርያም መጣ። ዓለምን ስለ ማዳን የእግዚአብሔር ልጅ ከርሷ ሰው ስለ መሆኑ ነገራት። ስለዚህም የበዓላቶችን መታሰቢያ እንድናደርግ የቤተ ክርስቲያን መምህራን አባቶቻችን አዘዙን። እኛም ከጥላታችን ሰይጣን እጅ ያድነን ዘንድ ለመንግስቱም የተዘጋጀን ያደርገን ዘንድ ክብር ይገባውና በጌታችን በኢየሱስ ክርስቶስ ፊት ስለ እኛ እንዲማልድ እንለምነው። ልዕልና ችሎታም ገንዘቡ ለሆነ ለእግዚአብሔር ምስጋና ይሁን። የዚህም የከበረ መልአክ ረድኤቱ ከእኛ ጋር ይኑር ለዘላለሙ አሜን። አርኬ ሰላም ለገብርኤል በእድዋሁ ዘተአሰሩ መላእክተ ሰማይ ዲግአየ በትውልደ ሰብአ ዘገብሩ ለዘንቱ መላእከ በንተ እበዩ ወክብሩ በብሔረ ግብፅ መምህራነ ስርአተ እንበሩ በዛት ዕለት ተገበረ ትዝካሩ በዚችም ቀን የሄኖስ ልጅ የቃይንና የረፍቱ በዚችም ቀን የሄኖስ ልጅ የቃይንን የእረፍቱ መታሰቢያው ነው። ቃይናንም 170 ዓመት ኖረ። መላላሌንም ወለደው። መላላሌንም ከወለደው በኋላ 740 ዓመት ኖረ። ሴቶች ልጆችና ወንዶች ልጆችንም ወለደ። የቃይናን መላ ዘመኑ ሁሉ 910 ነው። ከዚያም በኋላ አረፈ። በረከቱ ከኛ ጋር ትኑር ለዘላለም አሜን። በዚችም ቀን የሰማዕቱ አቡላክና የ200 ሰማዕታት መታሰቢያቸው ነው። ስለ እውነትም የተሰደደ የአባታችን የማትያንም መታሰቢያው ነው። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን። ሰኔ 13 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ ቅዱስ ገብርኤል ሊቀ መላእክት ወደ አኔል የወረደበት፣ አባ ዮሐንስ ዘኢየሩሳሌም፣ አባታችን ቀይናን ከአዳም አራተኛ ትውልድ፣ አባ ማትያን ጻድቅ ስድስተኛው አባት። ወራዊ በዓላት፦ እግዚአብሔር አብ ቅዱስ ሩፋኤል ሊቀ መላእክት 99ኙ ነገደ መላእክት፣ ቅዱስ አስከናፈር 13ቱ ግዑሳን አባቶች፣ ቅዱስ አፍሳኒዎስ ጠቢብ ገዳማዊ፣ አቡነ ዘረአብሩክ። በአምላኬም በእግዚአብሔር ፊት ስለ ተቀደሰው ስለ አምላኬ ተራራ ስለምን ገናን በጸሎትን ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም ምስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም እንዲህም አለ።
ዳንኤል ሆይ ጥበብንና ማስተዋልን ሰጠህ እሰጥ ዘንድ አሁን መጥቻለሁ። ዳንኤል ምዕራፍ 9 ከቁጥር 20 እስከ 22 ዛቀረብኩ መሐለቴ ያዘክሪያ ለአፈ መለ ተጸመርኩ ዘለፈ ለለአነበበ ተወከፈ ዘሬትየ መጽሐፈ እንተ ርስከ እግዚኦ ጸሪቀ መብለ ተወከፈ እመእለ አብኡ ብሉዋነ ዘተረፈ ነቢያተ ቅዱሳን ወሐዋርያ ሰባኪያነ ሰማዕት ወጻድቃን ወመላእክተ ትጉሃነ ድናግል አዲ ወመነኩሳተ ሄራነ ባርኩ ባርኮ ጉባኤ ዛቲ መካነ እስከ አረጋዊ ልሂቅ ወንሱ ህፃነ ለዛሐጽፎ በክርታስ ወለዛሐጽፎ እንዘይ ድረስ ለዘአንብቦ ለዘተርጉሞ በልሳነ ሐዲስ ወለስሞ ቃሉ በእግነ መንፈስ ፈጾረትሙ ማርያም ሐሪቅተ ኩሉ እምባሰ ህቡረ ይህማርና ኢየሱስ ክርስቶስ ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የደሄቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉህን አላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ህሊና ያዳመጠ በደለኛም ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።